በሁሉም ቦታዎች ላይ የሚገኙ ቁሳቁሶቻችንን ለማድረግ እሸጋን በአጠቃላይ ጨርሰናል። ስለዚህ የፓኪንግ ስራ ከአዲስ አበባ ውጪ የቀረን የለም። ያው አዲስ አበባ ዚው ቅርብ ስለሆነ ነው ያልተጠናቀቀው። ቤንሻንጉል ጉሙዝ ሁሉንም ቁሳቁሶች ስርጭት በእኛ በኩል አውጥተን ጨርሰናል። ስለዚህ ከማዕከል ወጥቶ ከምርጫ ክልል ወደ ምርጫ ጣቢያዎች ማሰራጨት ነው እየሰሩ ያሉት። አሁን ድሬዳዋን በተመሳሳይ ትላንትና እንደነገርኳችሁ ሁሉም አልቋል። ከማዕከል ከኛ ወጥቶ ድሬዳዋ ደርሶ ወደ ምርጫ ጣቢያዎች እየሰራጩ ነው። ጋምቤላም በተመሳሳይ አክቹዋሊ ጋምቤላ ላይ ተጨማሪ ሰክሰስ አለን። አኮቦም ደርሰናል። ከዚህ በፊት በጀልባ ነው የሚኬደው፣ አንድ ሳምንት ይፈጃል ምናምን እያን ስናወራላችሁ የነበረው ማለት ነው። አይቲንክ አሁን በአየር በሄሊኮፕተር ተጠቅመን አኮቦም ላይ የምርጫ ቁሳቁሶችን አድርሰናል። ለሎጂስቲክስ ቲሙ ኢት ዋዝ ኳይት አ ሰክሰስ። ኦሮሚያ ላይም የቀረን የለም፣ ሁሉንም አውጥተን ጨርሰናል። ስለዚህ ስርጭት ላይ እና ወይ ጉዞ ላይ ወይ ስርጭት ላይ ናቸው። ደቡብ ክልል አራት አካባቢ ምርጫ ክልሎች ናቸው የሚቀሩን። እነሱን በልዩ ሁኔታ ሌላ የሄሊኮፕተር ድጋፍ የሚፈልጉ ስለሆኑ እነሱን እየጠበቅን ስለሆነ ነው። ግን አይቲንክ ዛሬ ይሳካልናል ብለን እናስባለን። ሌላ የቀረው ምናልባት አንድ ዞን ላይ አፋር፣ እሱም በአየር መሄድ ያለበት አንድ ዞን ላይ የሚቀረን ስርጭት አለ አፋር ክልል ላይ። ትላንትና አፋርን አሰራጭተናል ብያችሁ ነበር። ከዚህ አንድ ዞን ውጭ ነው። ሚስ ኢንፎርም አድርጊያችኋለሁ፣ ኮሬክት አድርገውኛል የኦፕሬሽን ሰራተኞች። ስለዚህ እሱ አለን ማለት ነው። ያው በጣም ከፍተኛ ድጋፍ ያደረጉና እውነቱን ለመናገር የኢትዮጵያ አየር መንገድ በማንኛውም ጊዜ በማንኛውም ሁኔታ በጣም ከፍተኛ ድጋፍ በማድረግ የታተሙ የድምጽ መስጫ ወረቀቶችን ወደ ሀገር ውስጥ ከማስገባት ጀምሮ ሀገር ውስጥ ያሉ ስርጭቶቻችንን ደግሞ በከፍተኛ ሁኔታ በማገዝ ከፍተኛ ድጋፍ ከሚያደርጉ ተቋማት አንዱ ነው። በተወሰነ ደረጃ የኢትዮጵያ አየር ኃይል በጣም የሰው ኃይል የማይኖርባቸው ቦታዎች ላይ በሄሊኮፕተር ቁሳቁሶችን በማጓጓዝ በኩል ከፍተኛ ድጋፍ እያደረጉልን ነው። በሄሊኮፕተር ቁሳቁሶች ድሮፕ ማድረግ ያለብን ቦታ ላይ ማለት ነው። እና እንደዚህ አይነት ድጋፎች እንፈልጋለን ስንላቸው በጣም ከፍተኛ ትብብር የሚያደርጉ ናቸው። በዚህ አጋጣሚ በኢትዮጵያ ብሔራዊ ምርጫ ቦርድ እና በድምፅ ሰጪ ዜጎች ስም በጣም ማመስገን እንፈልጋለን። እነዚህን ተቋማት በከፍተኛ ሁኔታ የተረዱ ናቸው። የመሬት ትራንስፖርትን አስመልክቶ ከዚህ በፊት ከነበሩ ቻሌንጆች ብዙ አልተለየም። አሁንም ችግር አለብን። በገበያ ዋጋ ነው የመሬት ትራንስፖርትን እና የትራንስፖርት ሰጪ አካላትን ተጠቅመን የምናጓጉዘው። ስለዚህ ያው ከፍጥነት ጋር በተያያዘ በተባለበት ሰዓት መገኘት፣ ኮኦርዲኔሽን፣ እንደዚህ የመሳሰሉት ላይ የተወሰኑ ችግሮች አሉ። ግን ይሄ ነው የሚባል መሰረታዊ የሆነ መስተጋጎል ያመጣል ብለን አናስብም። ስለዚህ እሱ እንደ ማንኛውም ገበያ በተለያዩ ሁኔታ በተለያዩ ድጋፎች በገበያ ዋጋ ነው ከማዕከል የምናንቀሳቀሳቸው ማለት ነው። ግን እስካሁን ባለን ሁኔታ የቁሳቁስ ስርጭት ላይ ያው በጣም ረጅም ሰዓት ብዙ ሰራተኞች ለፍተውበታል። ግን አሁን ባለው ሁኔታ ብዙ ችግር ሳይገጥመን ለሰኞ የቁሳቁስ እጥረት አይኖርብንም ብለን እናስባለን። እንደምታውቁት በነገራችን ላይ ሴንሲቲቭ ያልሆኑ ማቴሪያሎች ወይም ምንላቸው ወይም ደግሞ በሌላ ሰው እጅ ቢገቡ ምንም ችግር አይገጥማቸው ምንላቸው ማቴሪያሎች ቀድመን ለእናንተ ቱር ያደረግን ጊዜ ያሳየናቸው ናቸው። አሁን የሚሄዱት የድምፅ መስጫ ወረቀት፣ የውጤት መደመሪያና ማሳወቂያ ፎርሞች ሴንሲቲቭ ማቴሪያል የምንላቸው ማለት ናቸው። በዋናነት እነሱ ናቸው። እንዲሁም ሳኒታይዘር እንደዚህ የመሳሰሉት አሉ። ግን ዋናው ትልቁ የመጨረሻ ቀን ላይ ዲስፓች የሚደረጉት የድምፅ መስጫ ወረቀትና ውጤት ማሳወቂያ ፎርሞች በምርጫ ክልል ደረጃም በምርጫ ጣቢያ ደረጃም ማለት ናቸው። አይ ቲንክ ምናልባት ሌላኛው ሁለተኛው ጉዳይ ከዛሬ ጀምረን በደንብ ማውራት ያለብን ሚዲያዎችን ማወቅ ያለባቸው ለማህበረሰቡ ማስተላለፍ ያለባቸው ብለን የምናስበው በዚህ በሳይለንስ ፔሪድ የነበረንንም ኮንፊውዥን ክሊር ለማድረግ ብለን በድምፅ መስጫ ቀን የሚደረጉና የማይደረጉ ጉዳዮችን ቀድመን እያወቅን ብንሄድና ለማህበረሰቡን ብናደርስ በጣም አስፈላጊ ይመስለኛል። ስለዚህ ድምፅ በሚሰጥበት ቀን ላይ ልክ እንዳሁኑ አይነት ይሄ ማድረግ ይቻላል አይቻልም የሚባለው ነገር እንዳይመጣ እናንተም ብታውቁት ለሚመለከታቸው አካላትም ብታሳውቁ ጠቃሚ ናቸው የምንላቸውን ነገሮች የተወሰኑ ነገሮች ልንገራችሁና ጥያቄዎች ካሉ ወስዳለሁ። የድምፅ መስጫ ቀለታ ከማይደረጉ ነገሮች አንደኛው እንደምታውቁት 200 ሜትር ርቀት ላይ እንደናንተ እንዳላቸው አይነት ባጅ ያላቸው አካላት ካልሆኑ በስተቀረ በምርጫ ጣቢያ ውስጥም ሆነ በምርጫ ጣቢያ ዙሪያ መገኘት አይቻልም። ምርጫ ጣቢያ አካባቢ መቆም አይቻልም። የሚወጣና የሚገባውን ሰው ማየት፣ የሚወጣና የሚገባውን ሰው ማናገር፣ የምርጫ ጣቢያዎች አካባቢ መዘዋወር ያለምንም ባጅ የሚፈቀድ ነገር አይደለም። አንደኛው እሱ ነው። በዚህ 200 ሜትር ራዲየስ ውስጥ ወይም ከባቢ ውስጥ ባጅ ይዘው መገኘት በባጅ መገኘት የሚፈቀድላቸው ጋዜጠኞች፣ የሲቪል ሶሳይቲ እውቅና የተሰጣቸው ለመታዘብ እውቅና የተሰጣቸው 45,000 በላይ ናቸው ያልናቸው የሲቪክ ማህበራት፣ ዓለም አቀፍ ታዛቢዎች፣ የቦርዱ ሰራተኞችና ከቦርዱ ፍቃድ ያገኙ ልዩ እንግዶች እና የምርጫ አስፈጻሚዎቹ ራሳቸው ብቻ ናቸው። ከዛ በተጨማሪ ደግሞ በየምርጫ ጣቢያው ፓርቲዎች የሚያስቀምጧቸው የፓርቲ ወኪሎች። ስለዚህ ከእነሱ ውጪ በምርጫ ጣቢያ ውስጥ ማንኛውም ሰው
ድምጽ ለመስጠት ለመግባትና መውጣት ካልሆነ በስተቀር መገኘት አይቻልም። ይሄንን በጣም በተረጋጋሚ እናስጠነቅቃለን ማለት ነው። ምርጫ ጣቢያዎች ላይ ምንም አይነት የጸጥታ ችግርም እንዳይኖር የሂደቱም ኢንተግሪቲ እንዳይበላሽ ከሚያስፈልጉ ነገሮች መካከል አንደኛው ይሄ ነው። ሁለተኛው ዜጎች ድምጽ ለመስጠት በሚሄዱበት ወቅት የሚደግፉትን ፓርቲ ወይም ድምጽ የሚሰጡለትን ፓርቲ ምልክት ለብሶ መሄድ አይቻልም። በምልክት ይዞ መሄድ አይቻልም። አስሮ መሄድ አይቻልም። አሳይቶ መሄድ አይቻልም። ከነሱ ከዜጎችን በተጨማሪ የፓርቲ ወኪሎችን ጨምሮ የአንድን ፓርቲ ፕሮሞት የሚያደርጉ የአንድን ፓርቲ ድጋፍን የሚያሳዩ ምልክቶችን፣ አለባበሶችን፣ ፖስተሮችን፣ ቲሸርቶችን ለብሶ በምርጫ ጣቢያ አካባቢ መገኘት አይቻልም ማለት ነው። ስለዚህ እንግዲህ ፓርቲዎች ምናልባት አንዳንዴ እኔ የራሴን ፓርቲ ምልክት ለብሼ ብቀመጥ ምን አለበት ሊሉ ይችላሉ። አይፈቀድም። ከማይፈቀዱ ነገሮች አንደኛው ናቸው ማለት ነው። ቅድም ብያለው ድምጽ ሰጪዎች ሲወጡ እና ሲገቡ በርቀት መመልከት፣ ኢንቲሚዴሽን ሊመስል የሚችል ነገር ማሳየት፣ ማባበል፣ የሚወጣና የሚገባውን ሰዎች የድምጽ አሰጣጥ ሂደቱን ሚስጥራዊነት ወይም ደግሞ የድምጽ አሰጣጥ ሂደቱን ነጻነት የሚጋፋ በሚችል መልኩ የምርጫ ጣቢያ አካባቢ መንቀሳቀስ አይቻልም። የጦር መሳሪያዎች ይዞ በምርጫ ጣቢያ አካባቢ መገኘት አይቻልም። ታጥቆ መሄድ አይቻልም። በማንኛውም ሁኔታ በ200 ሜትር ራዲየስ ውስጥም ድምጽ ለመስጠትም በሚካሄድበት ወቅት ማለት ነው። የፓርቲ ወኪሎችና የታዛቢዎችና የጋዜጠኞች እንቅስቃሴ ማስተጓጎል አይቻልም። ምርጫ ጣቢያ ውስጥ መግባት አትችሉም። ይሄኛው ምርጫ ጣቢያ ሞልቷል። እዚህ ጋር መውጣት አትችሉም። እዚህ ቦታ መሄድ አትችሉም። እነዚህ ጣቢያዎች ላይ መገኘት አትችሉም ብሎ የማንኛውንም ባጅ የተሰጣቸው አካላትን እንቅስቃሴ ማገድና ማስተጓጎል አይቻልም። የድምጽ መስጫ ቀለት ሰላማዊ ሰልፍ፣ ቅስቀሳ፣ ማንኛውም እንቅስቃሴ ማድረግ አይቻልም። ድምጽ የሚሰጡ ዜጎች ሐሳባቸውን እስከዛሬ ድረስ ሐሳባቸውን ስንገልጽላቸው ቆይተናል። ስለዚህ በእለቱ ድምጽ ብቻ የሚሰጡበት ቀን ነው ማለት ነው። ስለዚህ ምንም አይነት የድጋፍ ሰልፍ፣ የተቃውሞ ሰልፍ፣ ጥሪ፣ ቅስቀሳ፣ ውጡና እንዲያርጉ እንደዚህ ሁኑ የሚባሉ ማንኛውም አስተያየቶች መስጠትም ሆነ ጥሪ ማድረግ አይቻልም ማለት ነው። የምርጫ ሂደት ላይ በምንም አይነት ሁኔታ ጣልቃ መግባት አይቻልም። ይሄ ለወኪሎችም ይጨምራል። የፓርቲ ወኪሎች ምርጫ ጣቢያ ውስጥ ሆነው ሂደቱን መከታተል ይችላሉ። ታዛቢዎችን መከታተል ይችላሉ። ነገር ግን ሂደቱን ማስቆም፣ ጣልቃ መግባት ትክክል ነው አይደለም ብሎ ማለት አይቻልም። የድምጽ አሰጣጥ ሂደት አንዴ ከተጀመረ አይቋረጥም። ስለዚህ በድምጽ መስጫ ቀን የሚደረጉ የሚባሉ ዋና ዋና ነገሮች እነዚህ ናቸው። በተለይ የድምጽ ሰጪው ዜጋ ወይም ድምጽ ሰጪዋ ዜጋ ሄደው በምርጫ ካርዳቸውን ይዘው ድምጻቸውን ሰጥተው የሚወጡት በዋናነት እነሱ ናቸው። ሌሎች ግን እዛ አካባቢ የምንኖር አክተሮች፣ ጋዜጠኞችን ጨምሮ፣ ታዛቢዎችን ጨምሮ፣ የፖለቲካ ፓርቲ ወኪሎችን ጨምሮ፣ የሎካል አስተዳደሮችን ጨምሮ እነዚህን ደንቦች በጣም በትክክለኛ ሁኔታ በጣም ስትሪክትሊ ማክበር አለብን። ምርጫ ጣቢያ አካባቢ ላይ የሚገኙ ፖሊሶችም የምርጫ ጣቢያውን ይጠብቃሉ። ነገር ግን የምርጫ ጣቢያ ውስጥ ያለው አስፈጻሚ ከፖሊስ ድጋፍ ያስፈልገኛል በዚህ ጉዳይ ዙሪያ ብሎ ኢንተርቪን እንዲያደርጉ እስካልጠየቃቸው ድረስ በሂደት ውስጥ ጣልቃ መግባት አይችሉም። ስለዚህ እዛ ያሉት በምርጫ አስፈጻሚዎቹ ጥያቄ አማካኝነት ምርጫ አስፈጻሚው ያጋጠመው ችግር ካለ ያንን ለመፍታት መፍትሄ ለመስጠት እስከሚመጡ ድረስ ማለት ነው። ስለዚህ ምርጫ ጣቢያ አካባቢ ያሉ ነገሮች እነዚህ ናቸው። በጽሁፍ እናስቀምጣቸዋለን፣ በመግለጫም እናስቀምጣቸዋለን። ግን እናንተም ከዚህ በኋላ የድምጽ መስጫ ቀን ላይ ምንም አይነት ኮንፊውዥን እንዳይፈጠር የሚደረግና የማይደረግ የሚባሉ ነገሮችን መምታታት እንዳይኖር እነዚህን ለማሳወቅ ነው የምንፈልገው።